ከአማራ ሚዲያ ኮርፖሬሽን የበዓል ዘገባዎቻችን ቀጥለዋል። የትንሳኤ በዓልን ስናከብር የክርስቶስን ፍጹም ሰላም በሀገራችን ላይ እንዲነግስ በማድረግ ሊሆን ይገባል ሲሉ የሃይማኖት አባቶች ተናገሩ። በተለያየ መንገድ ለችግር የተዳረጉ ወገኖችን በመደገፍ በዓሉን ማክበር ተገቢ ነው ብለዋል የሃይማኖት አባቶች። ለዓለም ላይኩን ኢየሱስ ክርስቶስ የሰው ልጆችን ወደ ቀደመ ክብር ለመመለስ ሲል በሰው አምሳል በአጭር ቁመት በጠባብ ደረት ተወስኖ ወደዚች ምድር መጥቷል። ለሰው ልጆችም አብነት የሆኑትን ሁሉ ሰርቶ ፍቅርና ትህትናን እስከ ቀራኒው ወጥቶ በመስቀል ላይ ተሰቅሎ አሳይቷል። ኋላም ሞትን ድል አድርጎ የሙታን ሁሉ በኩር ሆኖ ተነስቷል። ለዚህም ትንሣኤው በክርስትና እምነት ተከታዮች ዘንድ በልዩ ድምቀት ይከበራል። ጌታችን ኢየሱስ ክርስቶስም በልብ በምድር ልብ ውስጥ ሶስት ሌሊት ሶስት መዓልት ውሎ አድሮ መቃብር ክፈቱልኝ መግነዝ ፍቱልኝ ሳይል የመቃብር ጠባቂዎቹን በኃይሉ ጥሎ ሙስናና መቃብርን ድል አድርጎ የሙታን ሁሉ በኩር ሆኖ ተነስተዋል ማለት ነው። ይህንን የቤዛነት በዓል ይህንን የመነሳት በዓል ይህንን የክብር በዓል በታላቅ ድምቀትና በታላቅ ስነ ስርዓት ታከብረዋለች እናከብረዋለን ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማያት ወርዶ በድንግል ማርያም አድሮ ሰው ከሆነ በኋላ ለኛ ለሰው ልጆች ለመዳን እንግዲህ ቤዛ ሆነልን ማለት ነው። በመስቀል ላይ ተሰቅሎ ሞተልን። ይሄንን በማሰብ እንግዲህ ክርስቶስ በ2000 ዓመት በፊት ያደረገልንን እያሰብን እየዘከርን አሁንም የሱን ፍቅር እያስተላለፈን እና የምናከብረው በዓል ነው ማለት ነው ትንሳኤው። ትንሳኤ ሲባል እንግዲህ ህይወት የተገለጠበት ነው። ከሞት ወደ ህይወት የነበረ ከጨለማ ወደ ብርሃን የመጣንበት በዓል ነውና ለኛ ለክርስቲያኖች የትንሳኤ በዓል በጣም ትልቅ በዓል ነው። ክርስቶስ ለሰው ልጆች ፍቅር ሲል በመስቀል ላይ በአምስቱ ቅንዋተ መስቀሎች ተቸንክሯል። መከራና ሞትንም ተቀብሏል። ኋላም ግን ሙስና መቃብርን ድል አድርጎ ሲነሳ ሰላም ለእናንተ ይሁን ሲል ሰላምን አውጇልና ትንሳኤውን ስናከብር የክርስቶስን ፍጹም ሰላም በሀገራችን ላይ እንዲነግስ በማድረግ መሆን ይኖርበታል። ህዝባችንና ሀገራችን ኢትዮጵያን ሰላም ርቧታል፣ ፍቅር ርቧታል፣ አንድነት ርቧታል። ከጨለማዋ ባሻገር ብርሃን እንድታይ፣ ከመቃብሯ ባሻገር ትንሳኤ እንድታይ፣ ከሞቷ ባሻገር ቤዛነትን እንድታይ ከእኛ ከእያንዳንዳችን ኢትዮጵያውያን የሚጠበቅ እውነታ ነው። ትንሳኤ ማለት የምንቻለው እኛ ከወደቅንበት የልብ ውድቀት መነሳት ስንችል ነው። የሀሳብ ውድቀት መነሳት ስንችል ነው። ጌታችን ኢየሱስ ክርስቶስ ከሞተ ስነሳ መጀመሪያ ሰላም ለእናንተ ይሁን ነው ያለ። የሰው ልጆች በሙሉ ስለ ሰላም እግዚአብሔር እንድንዋደድ፣ እንድንፋቀር፣ እንድንከባበር፣ በሰላም እንድንኖር የሰጠንም ምድር ስለሆነ በመተሳሰብ በመፈቃቀርና በሰላም የምንኖርበት ምድር ነው። ይህንን ነው እንደ ክርስቲያን የምንሰብከው ማለት ነው። ይህም በዓል ስናስብ ሊታሰበን የሚገባው የእግዚአብሔር ለሰው ልጅ ያለውን ፍቅር ነውና ይሄ ታላቅ ፍቅር የተገለጠበት ነው። እኛም ደግሞ በፍቅር እንድንኖር በፊታችን ያለውን ሩጫ በትዕግስት እንሩጥ ይላል እግዚአብሔር ቃልና በትዕግስት የምንሮጥበት በፍቅር ተሳስበን የምንኖርበት የወንድማማችነት በዓል ነው እና ክርስቶስን የሚያውቅ ሁሉ ክርስቲያን ነኝ የሚል ሁሉ በፍቅር የሚገለጥበት በዓል ነው። የፍቅር በዓል ነው። በህይወት ጉስቁልና ውስጥ ያሉ በርካታ ወገኖች ዛሬም በቅርባችን አሉ። ክርስቶስም ህይወትን ለሰው ልጆች በማካፈል ደግነቱን እንደገለጠ ሁሉ ለተቸገሩ የምናካፍልበትና የምንረዳበት በዓልም መሆን አለበት ተብሏል። ይህን በዓል ስናከብር ከቤት ቀያቸው ተፈናቅለው የቀን ሐሩር የሌሊት ብርድ እየተፈራረቀባቸው ያሉ አረጋውያን፣ አረጋውያት፣ አባቶች፣ እናቶች የሚላስ የሚቀመስ የሚለበስ አጥተው ህፃናት የሚጠውት ጡት አጥተው በተለያየ ስደተኛ ካምፕ ተሸሽገው ያሉበት ሁኔታ ስላለ ይህን በዓል በትንሳኤው ልክ ማክበር መቻል አለብን። ያለችን ነገር በማካፈል ማካፈል ሲባል ገንዘብ ብቻ አይደለም፣ ብር ብቻ አይደለም። ዛሬ ትንሳኤ እንዳየን የእናንተም ትንሳኤ ይታወጃል ብሎ የሞራልም ስንቅ መስጠት አንዱ ከክርስቲያን የሚጠበቅ ነውና በዚህ ልክ በዓላችን እንድናከብር በአጽንኦት መልእክቴን ማሳሰብ ፈልጋለሁ። አጠቃላይ ህዝበ ክርስቲያኑ ከሰው ልጆች አጠቃላይ ጋር በመተሳሰብ በመረዳዳት በዓሉን የሚያሳልፍበት ነው። ወንድሞቻችን እህቶቻችን በጋራ ሆነን በመረዳዳት የምናከብረው ነው። ትንሳኤ ህይወትን የማካፈል በዓል ነው። ያለንን በማካፈል ከሌሎች ጋር አብረን የምናሳልፈው በዓል ነው። በአምልኮ በምስጋና የምንሉበት በዓል ነውና ስለዚህ በዓል በእውነት እግዚአብሔርን እጅግ አድርገን የምናመሰግንበት በዓል ነው።
የሃይማኖት አባቶች በዓሉ የፍቅር ያንድነትና መተሳሰብ እንዲሆን መልካም ምኞታቸውንም ገልጸዋል።